እንግዲህ ሀኪሞቹ በዚሁ አጋጣሚ እንዳያዝኑብን ነው እኔ የምፈራው፣ በኢትዮጵያ ያሉ ሀኪሞች። ምክንያቱም ንጽጽሩን በጣም ታላቅ ከሆነች ሀገር ጋር እያደረግንባቸው ነው። እዛ ወባንና የምግብ መመረዝ እንኳን ገና በአግባቡ ያልተቆጣጠረ መቆጣጠር ያልተቻለበት አገር ነው። ነገር ግን ደግሞ ችግሮቹንም በዛው እያነሳን ብንነጋገርበት እንደማያዝኑ አስባለሁ እኔ። የህክምና ስህተት እንዴት ይፈጠራል? መቼም ሀኪም ሰው ነው፣ ይሳሳታል። ሀኪም እኮ እንዲያርጎ ነው የገደለብኝ፣ ሀኪም እኮ እየተጠራ አልመጣም ብሎ ነው። እንግዲህ ለምሳሌ ለማንሳት አርቲስት ጥላሁንንም ልናነሳው እንችላለን። እባካችሁ እርዱኝ እያልኩ ነበር ትላለች ባለቤቷ፣ ጥላሁን ገሰሰ ባለቤት። ጥላሁን ገሰሰ ነው እኮ እርዱኝ እያልኩ ነበረ ብላ ተናግራ ነበር በአንድ ወቅት ላይ። እንደዚሁ አይነት ልክ ነው ልክ አይደለም ሌላ ነገር ነው። ግን የህክምና ስህተቶች በቸልተኝነት እንዴት ይፈጠራሉ የሚለውን እናንሳው። እርሶም ደግሞ ጥሩ ልምድ አሉት አደለ? የህክምና ስህተት ቤተሰብ ውስጥ ምን እንዳመጣ በዛው በጨርፍታ ከነገሩኝ፣ ምናልባት ታሪኩን መናገር ካልፈለጉም ማስጨነቅ አልፈልግም። በእርግጥ ልክ ነው እንዳልሽው። እንግዲህ ህክምና ስህተት ሜዲካል ኤረርስ ይባላል። በጣም እኛ ሀኪም ስንሆን ሰው ሀኪም ማለት ነው ኢትዮጵያ ውስጥ ሁሉም ቦታ ዱ ኖ ሃርም የሚባላል ማለት ነው። እኛ በሽተኞቻችንን እንከባከባለን፣ እንዲድንም እንፈልጋለን። ጥሩ የሆነ ኳሊቲ ላይፍ ሊኖራቸው እንፈልጋለን እንጂ በሽተኞቻችንን አንጎዳም የሚል ቃለ መሐላ እንፈጽማለን። ግራጁዌት ስናደርግ ማለት ነው። ያኔ ጎንደር ሲያየ ማይጄን እጃችን አንስተ እሱ አንድ ነገር ነው። ሁለተኛ እንዳልኩሽ ሁሉም ሰው እንግዲህ ፐርሰናሊቲ የተለያየ ነው። የስራ መብዛት ሊሆን ይችላል፣ ስትሬስ ሊሆን ይችላል፣ ኤንቫይሮንመንቱ እንዳልሽው አስቸጋሪ ሊሆን ይችላል። እኔ በጣም የኢትዮጵያ ሀኪሞች በጣም ነው የማደንቀው። እኔም ኢትዮጵያ ሀኪም ነኝ፣ ቢሆንም ግን ያው እዚህ ሀገር ብዙ ፕራክቲስ ስላደረኩ የዚህ ያለውን ካልቸር ነው በለጥ ይበለጥ የማውቀው። እዚህ ያለውን ኤግዛምፕል ብነግርሽ እኛውን በኛ ዲፓርትመንት ውስጥ ኳሊቲ ሴፍቲ እና ፕሮሰስ ኢምፕሮቭመንት የሚባል ነገር አለ። ምንድን ነው? የህክምና ጥራት፣ የበሽተኞች ደህንነትና ነገሮችን እንዴት ነው እናሻሽ የሚለውን ነገር ሁልጊዜ እናጠናለን ማለት ነው። ስለዚህ ኢቨን ራሱ አሜሪካ ውስጥ ራሱ ብዙ ሰው ሆስፒታል መጥቶ በሽታ ይዞ የሚሄድበት ሁኔታ አለ። እሱ እንግዲህ ከኢትዮጵያ ከሌላ ጋር ቁንቁ ያደረግ የሚችል ሜዲኬሽን ሴፍቲ ኢኒሺያል፣ ለምሳሌ ሜዲኬሽን ከመድኃኒት መነጨ ሊሆን ይችላል፣ ኔግሊጀንስ ሊሆን ይችላል። አንዳንድ ጊዜ ሰርጀሪ ሲሄዱ ግራ እግር መቁረጥ ያለባቸው ቀኝ እግር የሚቆርጥበት ሁኔታ አለ። እሱን እንዴት ነው አድሬስ የምናደርገው የሚለው ግን ሲስተሙ አለ። ሲስተሙ ስላለ ችግር ካለ በቀላሉ ኔክስት ታይም እንዴት ነው ኢምፕሩቭ የምናደርገው እንጂ አንዳንድ ቦታ አሁን ሄልት ሲስተም ውስጥ በየ60 ሰዓት ውስጥ አንድ ሰው ይጎዳል ማለት ኢቨን አሜሪካ ውስጥ ራሱ ሰው በሽተኛ ሊጎዳ ይችላል። ሆስፒታልም ከመጣ በኋላ ሐኪምም ካየ በኋላ ብዙዎቹ ነገሮች ግን እንደ ቲም ስፖርት ነው ብለናል አይደል? ሁሉም ነው እዛ ውስጥ የሚካተተው። ስለዚህ የሐኪም ችግር ሊሆን ይችላል፣ የሜዲኬሽን የፋርማሲ ችግር ሊሆን ይችላል፣ የነርስ ችግር ሊሆን ይችላል፣ በሽተኛው ደግሞ ያንን መድኃኒት በትክክል አለመውሰድ ሊሆን ይችላል። የተለያየ ነገር ነው ማለት ነው። እኛ አሁን ትንሽ ለየት የሚለው እሱ ያጠፋው ጥፋት ምን እንደሆነ በደንብ ተከታተለን ያ ጥፋት ሁለተኛ እንዳይከሰት ሰው እንዳይሞት ብለን ሁልጊዜ በየወሩ አሁን ለምሳሌ ያንን ኢንሹር የማደርገው ዲፓርትመንት ላይ ብዙ ጊዜ እናወራለን። ስለዚህ ነገር ሰው ባለፈው መጥቶ ሆስፒታላችን መጥቶ ለኒሞኒያ ወይም የሳምባ ምች መጥቶ ወድቆ እግሩ ተሰበረ ሆስፒታል ውስጥ። አሁን ችግር ትልቅ ለምንድን ነው የወደቀው? ምናልባት ከቤክስ አልጋው ላይ ኮንፊውዝድ ሆኖ ምናምን ወይ የሆነ ነገር ሚኒ ገመድ ምናምን ሊሆን ይችላል እና የተለያዩ ምክንያት ሊሆን ይችላል። ስለዚህ ኔክስት ታይም እንዴት ነው ሴፍ እናደርጋቸው? ምናልባት ነርስ ሲፈልጉ ነርስን የሚጠሩበት የሆነበትን እዛ ውስጥ ማድረግ ወይም ደግሞ ሩማቸው ውስጥ ፍሪኮንትሊ ሄደን የምናይበት ሁኔታ መፍጠር እንደዛ ነው ማለት ነው። ስለዚህ እንኳን ኢትዮጵያ ዩናይትድ ስቴትስ እዚህ አሜሪካ ውስጥ ራሱ ችግር ይፈጠራል።
ግን እዚህ ለየት የሚለው እንደው መካኒዝም አለ ሲስተም አለ ይነግሩችን የማይትና የመገምገምና አርቲፊሻል ስታት ፕሮብለምስ ወልፊ መካኒዝም አለ እዛ ችግሩ እንደው ዳይሬክት ሆነ በግድ አምቦስ ከነ ፕሮብለም ያቦ ከሰራውት በጣም ትንሽ ሲታ ነበረ በርከት ብዙ ሰው ለመረዳት ነው የሚለው ግን በሽተኛ ለጉዳሜ ላኪም የሚያለ ይመስለኛል እንደን እንግዲህ ራሱ ምን በሽተኛ ሆነ ይችላል ሀኪሞች በሽተኛ ካልሆነ በስተቀር ለዚህ ሰው ሁሉ ወዳለ የሚላል የለም ግን አንዳንድ ጊዜ ግን ሳናስበው በሽተኛ ምን ጎዳበት ሁኔታ አለ ሀኪሞቹ በዛ ሁሉ ጫና ውስጥ እንደ ወታደር ነው ሁለታ እየሰሩ ነው እንጂ በእውነት ለራሳቸው ምንም እያደረጉም አይደለም በዚያ ግን ደግሞ በሽተኛውም ግን ከነሱ የባሰም ሁኔታ ውስጥ አለ ብሎ ለመጠቆም ነው እንጂ ወደፊት ሀገር በጣም ያደገች ስትሄድ እንከሳቸዋለን እንግዲህ ሀገር በጣም ያደገች እነሱም ደግሞ እዚህ ያደገ ሲሄድ ያኔ ባይሆን ወደ ፍርድ እንወስዳቸዋለን እንግዲህ በዚህ በርሶ በአሜሪካ ነገር ሀኪም ኖት በአሜሪካ ነገር ውስጥ የሚታወቁ በሽታው ምንድን ነው? በአሜሪካ ነገር ብዙ ችግር የምንለው ምንድን ነው? ተላላፊ የሆኑ በሽታዎች ለምሳሌ የልብ ህመም ሀርት አታክ የምንለው አለ ስትሮክ የሚባል አለ ሽባ የሚያደርግ ዳያቢስ የሚባለው የስኳር በሽታ ብለድ ፕሬሽር የደም ግፊት ሃይፐርቴንሽን የሚባለው ካንሰር የሳምባ ችግር የኩላሊት ችግር አሉ ማለት ይሄ ብዙ ጊዜ የሚመጣው ምንድነው ከእድሜ ጋር ነው የሚሄደው እድሜው እየገፋ ሲሄድ በሽታው የካንሰሩ ምንም እየመጣ ቶሎም ደግሞ ዳያግኖስ ስለምናደርግ ችግሩ እንደዚህ ነው ማለት ግን አንድ ነው ቁጥር አንድ ሰው ነው የሚገለው እዚህ የልብ ችግር ነው ይሄ ማለት እንግዲህ ከኢትዮጵያ ካለው ችግር በጣም የተለየ ነው ኢትዮጵያ ውስጥ ያለው ችግር ኮሚኒኬብል ዲዚዝ የሚባለው ነው ተላላፊ በሽታዎች ተቅማጥ እነ ማላሪያ ወይም ምንድነው ማላሪያ እንዳልሽው ኮሌራ ተላላፊ በሽታ እንደዚህ እንደዚህ በቀላሉ ሰውን ትሪት ማድረግ ወይም መከላከል የሚቻሉ ነገሮች ናቸው ስለዚህ አሁን እዚህ ሀገር ያለው ችግር እንዳልሽው ኦቢሲቲ ወይም ወፈር ለምሳሌ እንዲያውም አንዳንድ ጊዜ ኢትዮጵያ ውስጥ ሰው ሲወፍር ተሽሎታል እንዲ አሁንማ እንደሚባለው ጠምሮበታል እዚህ ሀገር በእርግጥ ችግር ነው ኦቢሲቲ ችግር ነው አንድ ከአስር ሰው ሶስቱ ኦቢስ ነው ኦቢስ ማለት እንግዲህ የተለያየ ደረጃ አለው የአንድ ሰው በቀላሉ የክብድ ችግር እንዳለው እንደሌለው ማውቻ ኪሎ መመዘን ነው ቁመቱ መለካት ነው ከዛ በኋላ ኪሎውን በማካፈል ነው ማለት ነው ከዛ ባዲ ማስ ኢንዴክስ የሚባል ቁጥር እናገኛለን ያ ቢኤምአይ ወይም ባዲ ማስ ኢንዴክስ የሚባለው ሰው ምንም የቴክኖሎጂ ያስፈልግም ማለት በቀላሉ ኪሎና ምን ያህል እንደሚረዝም ከተወቀ ቁመቱ ምን እንደሆነ ተታወቀ እሱ ቁጥር ያለው ከ25 ከ30 ሆነ ኦቨርዌይት እንላለን ከ30 በላይ ሆነ ኦቢስ እንላለን ከ30 እስከ 35 ከ40 ከዛ በላይ ደግሞ ኤክስትሪም ኦቢሲቲ የምንለው ነገር አለ ማለት ኢትዮጵያ ውስጥ አሜሪካ ውስጥ በጣም ችግር እያመጣ ያለው ይሄ ነው በተለይ አሁን ሰው አሜሪካ ሲባል ሁሉም አንድ አይነት ህክምና የሚያገኝ ነው የሚመስለው አይደለም ለምሳሌ ጥቁሮች በጣም የተበደሉ ናቸው የሚኖሩበት አካባቢ የትምህርት ደረጃ የሚያገኙት ገቢ ሁሉም ችግር አለው ተሰሚስትሩ ከኢትዮጵያ የመጡ ኢሚግራንት እንደዛ ችግር ኮሚኒቲ የሚኖሩበት ሁኔታ ያሉት ናቸው አማሉ ስለዚህ ይህ የሚወፈር ችግር ደግሞ የሚያመጣው ምንድን ነው የስኳር በሽታ የደም ግፊት ሌላም ሌላም ነገር ግን አንዳንድ ጊዜ እንዲያውም ከካንሰር ጋር ራሱ የሚያያዝበት ሁኔታ አለ ማለት ነው ስለዚህ ኢትዮጵያ ውስጥ ያለው እና እዚህ ያለው ላይፍ ስታይል ዲፍረንስም ስላለ እንደዚህ ሊሆን ይችላል ግን የወፍረት ነገር ግን ኢትዮጵያን ቢሆንም አሁን ጀምረዋል ከተማ ውስጥ ሰው ብዙ መኪና ነው የሚነዳው እንቅስቃሴ ያደረገው መወፈር አለ ያ መወፈር ደግሞ እንግዲህ እሱም ሌላ ችግር ይዞ ይመጣል ማለት ነው መልካም እንግዲህ እዚህ አሁን የተገናኘ ነው ሚኒሶታ ውስጥ ነው የኦሮሞ ሳምንት ነበረ ፌስቲቫል ነበረ ካልተሳትኩ ዛሬ ነው የሚያልቀው መሰለኝ በዛ በነፃ ስታገለግሉ ነበረ ከጓደኞቹ ጋር ከሀኪሞች ጋር
ከአበሻ ሀኪሞች ጋር ምንድን ነው እንደምታው ለሀገራችሁስ ምን ለማድረግ ታስባላችሁ? ምናልባት እድለኞች ሆናችሁ እናንተ በጥሩ ሁኔታ ውስጥ ነው ያላችሁት፣ እያገለገላችሁ ነው። ገና ይቀራል። በሀገር ደረጃ በጣም ድሆች ነን እኛ። ሕክምናው እንደሚያውቁት በጣም ብዙ ነገሮች ይጎዱታል። በእናንተ ጫንቃ ላይ የሚሆን አይደለም። ነገር ግን በትንሹ ነገሮችን ለማስተካከል ምን የምታስቡት ነገር አለ ወደፊት የሚለው ጥያቄ ነው። እኛ ብዙ እዚህ ሀገር ሕክምና ነው የምንሰራው። ሕክምና ከራሳችን ወጥተን ደግሞ ህዝባችንን ወገናችንን እንዴት እንረዳለን የሚለው ነገር ዲስከስ ማድረግ ጀምረናል ይመስለኛል። ዛሬ 6 ዓመት የኦሮሞ ዊክ የኦሮሞ ሳምንት ተብሎ ፌስቲቫል አለ። እዚያ ላይ ስፖርት ሲጫወቱ እግር ኳስ ላይ ሰው ይወድቃል፣ ይላላጣል፣ ይሰበራል፣ ራሱን ይስታል። እዛ ሆነን እነሱን ማከም ጀምረን ማለት ነው። የተወሰኑ ሰዎች ይገኛል። ዶክተር ነመራ ይባላል፣ ዶክተር ነጋሽ፣ ዶክተር አብሳ ይባሉ ገላኔ እዛ ተገናኘን እና እንደዚህ ማ እነኝን እየረዳናቸው ነው። ግን ደግሞ አንድ ድርጅት ደግሞ ብንፈጥር ምን ያህል እንረዳለን የሚል ነገር ሀሳብ መጣ ማለት ነው። እና ደግሞ በተለይ ኢትዮጵያ ሄደው ብዙ ስራ የሰሩ ሰዎችም አሉ። በዚህ አጋጣሚ ዶክተር ጉደታ የሚካ የሚባሉ የታወቁ ሰርጅን ናቸው፣ የቀዶ ጥገና ስፔሻሊስት ናቸው። እሳቸው አሁን ነገሌ አርሲ ላይ በጣም ጥሩ ዘመናዊ ሆስፒታል ሰርተዋል። እና እሱን ራሱን እንደ ማሳያ ነበረ ማለት ነው ሞቲቬት የሚያደርገን እሱን የእሱን ስራ እያየን ከሪቱን ኦፍሴት አደሰልጎ የምትባል ደግሞ ነርስ አለች። እሷም ደግሞ የሄደች በየጊዜው ሆስፒታል ተያያለች፣ ሆስፒታል ውስጥ ያሉትን ነገሮች ታሟላለች። እና ሞቲቬሽን በጣም እንደዚህ እነዚህ ሰዎች ብቻቸው እንደዚህ ማድረግ ከቻሉ እኛ ደግሞ ለምን ከራሳችን ተርፈን ሌላ ሰው አንደርስም? እዚህ ሳክር ቶርናመንት ላይ ፌስቲቫል ላይ እንረዳለን፣ ችግር የለውም። እና ከዛ በኋላ ራሳችንን ኦርጋናይዝ ማድረግ መሰባሰብ ጀመርን ማለት ነው። ከዛ ከብዙ ጊዜ በኋላ የዛሬ 2 ዓመት ኦሮሞ ሄልት ፕሮፌሽናል አሶሲሽን የሚል ነገር ናን ፕሮፊት የሆነ በአሜሪካ የተመዘገበ ድርጅት ፈጠረን ማለት ነው። ያ ድርጅት እንግዲህ ስንፈጥር ዋናው ፎከሳችን ምንድነው? እዚህ ያሉትን ሰዎች ብቻ ሳይሆን ሀገር ቤት ያሉትን ችግር ሰዎች እንዴት እንረዳቸዋለን? በሽተኞቹን፣ ሆስፒታሎቹን፣ የትምህርት ጥራት፣ የሕክምና ጥራት እንደዚህ ያን በቃ በስነ ስርዓት ቁጭ ብለን ሁሉንም ነገር ሊስት አደረግን። ከዛ በጣም በዚህ በ2 ዓመት ውስጥ አንዳንድ ነገሮችን ሰርተናል ማለት ነው። ከዛ ውስጥ ወደ ሀገር ቤት የሕክምና መጽሐፎችን መላክ ግሎባል ሜዲካል ላይብረሪ የሚል አንድ ድርጅት አለ። በአሜሪካን ኤምባሲ ጋር ሆነ አንድ ሰው መጽሐፍ አሁን ብዙ ጊዜ እኛ በአይፎን ላይ ነው የምናየው፣ ኮምፒውተር ላይ ነው መጽሐፍ ብዙ፣ ግን ላይብረሪ አሁን አንድ መጽሐፍ አለ። ስለዚህ እሱን አልፈልግም፣ እሱን ብልክ በአሜሪካን ኤምባሲ በኩል ወደ አርሲ ዩኒቨርሲቲ ለምሳሌ ብዙ መጽሐፍ ልከናል። ልማት ሰዎች ልከዋል። በጣም ደስ የሚል ፕሮጀክት ነበረ። እቃ ከዚህ ይገኛል፣ የህክምና እቃዎች አሉ። እነኝን የህክምና እቃዎች ወደ ሀገር ቤት ለመውሰድ ትራንስሺፕ ማድረግ ያስፈልጋል። ከዛው ከፍለን ብዙ ጊዜ አሁን እና ኦፍሴ ስታደርግ በነበረው ነገር አለ እና እኛም እሱን ያደረግንበት ሁኔታ አለ። አሁንም አሁን ጭሮ ሆስፒታልን ለመርዳት ግሩፕ እየተንቀሳቀሰ ነው ያለው። ሰውም ከዚህ ደግሞ ልከን እዛ ሄደው ሌክቸር እንዲያደርጉ እንዲያስተምሩ ለምሳሌ ዶክተር መሊክ ቲባ የሚባለው አርሲ ዩኒቨርሲቲ ሄደው አስተምረዋል። ለምሳሌ ህክምና ስለ ጋስትሮኤንተሮሎጂ ውስጥ ምንድነው የጂአይ ዳክተር ነሱ እዛ ሄዶ ሌክቸር ሰጥተዋል። መጽሐፎችን ደግሞ እንዲያውም አንድ ቁጭ ብለን ስናስብ መጽሐፍ ራሱ ከምንልክ ለምን በድራይቭ ላይ ሀርድ ድራይቭ ኤክስና ድራይቭ ላይ ለምን አድርገን አንልክም ተባለ። እሱንም አድርገን መጽሐፍ ገዝተን ለዩኒቨርሲቲዎች አከፋፍለናል። ባለፈው ደግሞ ትዝ ልሽ ይሆን እንደሆነ በምስራቅ ኢትዮጵያ ላይ በደረሰው ችግር የኛ ተፈናቅሎ ነበረ። ያኔ ኦፍሲ እንደውም እሷነች መሪ የነበረችው እዛ ሄዳ ወሊፍ ኢንተርናሽናል ወሊፍ ሄልዝ የሚባል ግሩፕ ኦሮሚያ ሄልዝ ቢሮ የሚባል ሁሉም አንድ ላይ ሆነው እቃ ገዝተው ለልጆች ለብዙ ተጎዱ ሰዎች መድኃኒቶችን ወደ ምስራቅ ኢትዮጵያ ልከን ነበረ።
እና እንደዚህ አይነት ነገሮች ምን አገር ቤት ነበር እንሰራ ወደ አገር ቤት የሚደረገው ፕሮጀክት ነው። ሌላው ደግሞ እዚሁ ራሱ ከአፍሪካ የመጡ የኢስት አፍሪካን ኮሚኒቲ ኦሮሞ ኮሚኒቲ ኢትዮጵያ ኮሚኒቲ ሁሉ ችግር አለ። ችግሩ ምንድን ነው? ኢትዮጵያ ካለው የተለየ ነው። ቢሆንም ግን እዚህ ሀገር ፈረንጆች ከሚያገኙት ሕክምና የእነሱ ደግሞ ጥሩ አይደለም። ለምንድን ነው? ብዙ ሰው አሁን ለምሳሌ ካደገ በኋላ እዚህ ሀገር የሚመጣው በደንብ የነገሮችን ያለማለት ለመርም መረዳት አለ። ልክ እኛ ሀገር በላይፍ ስታይል ደግሞ እዚህ ሲመጡ ይቀየራል። በፊት አሁን ከገጠር አካባቢ ሰው እዚህ ሲመጣ መኪና ይነዳል፣ ስራ ሁለት ይሰራል፣ ሌላም ጊዜ የለውም ኩክ አድርጎ ለመብላት ማለት ነው። የመወፈር ችግር አለ፣ የስኳር ችግር አለ። እሱ አሁን ችግር ስለሆነ እነሱን ደግሞ ቸርች እየሄድን ቤተክርስቲያን እየሄድን እናስተምራለን፣ ሞስክ ወይም መስጊድ እናስተምራለን። ፌስቲቫል ሲፈጠር እንደዚህ እናደርጋለን። ትላንት አይልሽ ከሆነ ቮለንቲርስ ኦፍ አሜሪካ የሚባለው ግሩፕ ጋር የኛ ግሩፕ አውሮፓ የሚባለው የኛ ድርጅት ከነሱ ጋር ሆኖ እንዳለ ክሊኒኩን በመኪና ነው ያመጡት። እኛ ያደረግነው ምንድነው ሐኪሞችን ነርሶችን መለመደን በነፃ የሚሰሩትን እነሱ ደግሞ እነሱ መኪናውን አመጡ። ሁሉንም አመጡ። እዛ ብዙ ሰውን የስኳር በሽታ እንዳላቸው እንደሌላቸው ደማቸው አየን፣ ስክሪን አደረግን። ሃይ ብላድ ፕሬሽር ወይም ደም ግፊት እንዳላቸው ቼክ አደረግን እና ብዙ አንዳንድ ነገሮችንም እያደረግን ነው ማለት ነው። እኔ ሳልመረመር ቀረው። እሺ፣ መልካም እድል የምኝለታል ነው ቸር እንዲገጥሞትም እንደዚሁ እመኛለሁ። እንግዲህ ወደ ሀገር ተመልሰው አንዳንድ ስራዎችን እንዲሁ መስራቱ አይቀርም። ያኔ መልሰን እንገናኛለን ብዬ ተስፋ አደርጋለሁ። ማጠቃለያ እናድርገው። እኔ ይጨርሻለሁ። በጣም አመሰግናለሁ። በጣም ነው የማመሰግነው። እኛ እንዳልኩሽ ቅድም የፖለቲካ ሰዎች ብቻ ነበር የምታናግሪው የምናቀው። እኛ ጤንነት ደግሞ በጣም አስፈላጊ ነገር ነው። ሰው ጤና ካለው ነው ብዙ ነገር ያለው፣ ጥሩ ፖለቲከኛ የሚሆነው፣ አትራፒ ሰው የሚሆነው ጤና ካለው ነው። ፕሮዳክቲቭ ሲቲዝን የሚሆነው ሀገር የሚጠብቀው ሀገር የሚለማው ጤንነት ሲኖር ነው። ስለዚህ ጤንነት በጣም አስፈላጊ ነገር ነው። በእርግጥ ሀገራችን ሰላም ሆኖ የፖለቲካ ሁኔታ ተስተካክሎ እኛ ሀገር ቤተለን ብናገለግል ደስ የሚለን እሱ ብዙ ሰዎች እንዳየሁት ከሆነ እዚህ የምናገኘው ላይፍ የተደላደለ ቢሆንም እዛ ሀገር ሄደን ነገሮች ሲስተሞችን መቀየር የቀሰምናቸውን በተለይ እዚህ የተማርናቸው ነገሮች አሉ። ስራ ማክበር፣ ፕሮፌሽናል መሆን፣ ሰውን ሪስፔክት ማድረግ ማለት ነው። ሰውን ምንድነው ማክበር እና ሰውን መስማት፣ እንደዚህ ነገሮችን ከምናገኘው ትምህርትና ልምድ በመቅሰም እዛ ሀገር ቤት ብለን ለማስተላለፍ በጣም ፈቃደኞች ነን። ሌላው ደግሞ እኔ ብዙ ጊዜ የሚለው ምንድነው ሁላችንም የፖለቲካ ሰዎች ልንሆን አንችልም። ፖለቲከኛውም ፖለቲካ ጥሩ ተሰጥቶ ያለው ማለት ነው። ሌላም ለምሳሌ ግብርናውም ግብርናው የሚመቸው ሰው ጥሩ ስራ መስራት የሚችል በዛ። ሁላችንም ደግሞ ሐኪም መሆን አንችልም። ሐኪም የሆነው ደግሞ ስራውን በደንብ መስራት ያለበት ስለሆነ ሁላችንም ባለን ኤክስፐርቲዝ ብንሰራ አይ ቲንክ ሀገራችንን መለወጥ እንደምንችል እና ለወደፊቱ ብሩ ተስፋ እንዳለ ነው። እንግዲህ ለወደፊቱ እንግዲህ እኛና ሀገርም ገብተን ለመስራት እንግዲህ እግዚአብሔር ካለ እንሞክራለን። መልካም፣ ደህና ይሁን። አመሰግናለሁ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ይህ ፕሮግራም የተላለፈላችሁ አሜሪካን ሀገር ከሚኒሶታ ከተማ ነው። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።